ይሄ እንዴት ደስ እንደሚል ይሄ ትራስ ከየት ያመጡት? ይሄ ትራስ ደግሞ እንደዚህ እኔ ራሱ ይሄንን እንደዚህ አይደል የማደርገው? እንደዚህ ከተውት አስተ ከዛ ይሄንን እንደዚህ እንደዛ ነው። እንዴት እንደሚመች እላችሁ እኔ እሱን አንጠርጥዬ መጥቼ በቃ እንደዛ ነው እላችኋለሁ። እንደ እንደዚህ ዋተር ፓርክ ምናምን አለ። ሶ እዛ ቦታ ሄዶ ይዝናናሉ። ምን ይላሉ በሱ አላለ ሌላ ልጆችን ምናምን ነገር ይኖራሉ፣ ይዝናናሉ። ምን ይላሉ? ይሄ ለመጀመሪያ ጊዜ ነው እኔ እንደዚህ ይዣቸው መጥቼ አብረን ተያይዘን አለ አይደለ አንድ ላይ ሆነን ያው ኮፓረንት በሉት ይሄን ፓርት ኦፍ ኢት ነውና ይዣቸው መጥቼ ለኔ ምንም አይደለም። ይኸው እዚህ ጋር ሆናለሁኝ፣ እነሱ እዛ ጋር ይሆናሉ። ነገ ልጆቹ ሲዝናኑ በጣም ነው ደስ ያላቸው። እንዲያውም ጠይቆኝ ነበር፣ ማ ድራፕ አድርገሽ ነው ወይም ቴጁ መቆየት ቻለሽ ወይ ብትቆይ ታይናለሽ እኛ እንዲህ ስናደርግ እና ብዙ ጊዜ እኔ ኧረ እዛ ብሬያቸው ደግሞ ምናምን ልና ብዙ ነገር ያመልጠኛል አለ አይደለ። አሁን ለመጀመሪያ ጊዜውን ነገር ሲያደርጉ ምን ሲሉ ላክ ያመልጠኛል እና ያንን አልፈልግም። ለራሴን ሁሉን ነገር ማዘጋጀው እውነት እውነት ለመናገር እና ለኔ የሚጠቅመኛል አሰብኩበት ይዣቸው ለመሄድ ምናምን አመቱን ሙሉ ከኔ ጋር ሆነው ያው አባታቸውን እንደዚህ ቻንስ ሲያገኙ ነው የሚያዩት አመቱን በሙሉ። ከዛም በኋላ ቅርቦን አለውኛል አይደለ እንደዚህ ወደዛ ወደዚህ እያለን ማድረግ የለብንም። እንዴት ነው አንድ ላይ አካባቢ ሆናችሁ ልደትም ሲሆን ምንም ሲሆን እና ሁለቱም በጣም ተደስተዋል እላችኋለሁኝ። በቃ ደግሞ ከዚህ ጋር ከፈለኩኝና ከልጄ ጋር እንደዚህ ቁጭ ብዬ ከዛ በኋላ ደግሞ ሲደብረኝ ደግሞ እንደዚህ መጥቼ ደግሞ ያለ ግን በቃ ያው ከዚህ ቪዲዮ ትወስዳላችሁ ብዬ የማስበው ምንድን ነው ኮፓረንት የምታደርጉ እናቶች እንዴት ነው አንዳንድ ጊዜ ይሄ በጣም ከባድ ይሆናል። ከባድ ነው አንዳንዴ ያለ አይደለ ረ እንዲወስዳችሁ ተገናኝታችሁ አንድ ላይ ምናምን አላለ ላይክ ዊርድ ሊሆን ይችላል ግን የሚሆን ነገር ነው። ምንም ካልመሰላችሁ ማድረግ የምትችሉት ነገር ነው። እናንተም አያመልጣችሁም አለ አይደለ የራሳችሁን ነገር ታደርጋላችሁ። ልጆቹን ወደዛ ወደዚህ እያደረጋችሁ አብራችሁ ትዝናናላችሁ ምንትላላችሁ እና ሰው የመጀመሪያ ነው ይሄ እንዳልኳችሁ እንደዚህ አብረን አንድ ቦታ ስንወስዳቸው ማለት ነው። እና ሰው አሪፍ ነው የሚሆነው ምን የሚለው ሰው ነገ አሳያቸዋለሁ። አሁን አደን ኢቨን ብሪንግ ፉድ ፒሳ ምናምን እኮ አዘዋል። ፒሳ ምግብ ይዤ ልምጣ እና ምንም እኔ ስፔሻሊ ፍላይት ላይ ምናምን ነገር ሲሆን ምግብም አይበላልኝም፣ በጣም ያመኛል። መኪና ውስጥ ሁሉ በጣም ነው የሚያመኝ። እኔ ላይክ ምግብ በልቼ መኪና ውስጥ መጓዛችንም ምግብ በልቼ ፕሌን ላይ ምናምን የለም እና ሰው እስካሁን ድረስ አልበላሁም፣ ግን እበላለሁኝ። አሁን አላል ሸንቀጥ እያልኩ ነው፣ ምክንያቱም ላይክ የምበላውን እያየው ነው አላለ ራሴን አላጾምም ምናምን ነገር በስነ ስርዓት ነው የምበላው። አላለ አንድ ላይ እንዲህ ማግበስ በስ ወይ ምን ማለት ምናምን ሳይሆን ቁርስ እንኳን ያን ያህል ነኝ፣ ግን አላለም ብዙውን ጊዜ ግን ያው ቁርስ፣ ምሳ፣ እራቴን ከስከራበኝም በክሰስ ምናምን፣ ግን እንደዚህ ሌት ምናምን አልበላም። ምን አለለም ግን አሁን ሄጄ ልበላ ምልን በቃ ወሬ በቃ ልዝናና ህቺ ወይ ስልኬን ራሱ መያዣ ነው ትቼ የመጣሁትኝ፣ ግን ካሜራዬን አመጣለሁ ብዬ ነበር። ምክንያቱም ካሜራዬ እንደዚህ ትራቭል ሳደርግ በሱ ቪላግ ሳደርግ አንድ ሰዓት መቅረጽ እችላለሁ። እዚህ ላይ አሁን እየሞላ ነው ኦልሬዲ። ግን ቴክሳስ ምንድን ነው
የአትላንታ ኮንሰርት ጊዜ ምናምን ስልኬ ባትሪ ከታችሁ ምዘጉት እንዲህ ላች የሚያደርገው ተሰበረ። ስለዚህ አሁን እሱን ወደዛ ወደዚህ ማድረግ ጥሩ አይደለም፣ ባትሪውም ይጠፋል ምን ይላል እና ሞር ይሰበራል። ግን ለእሱ የሆነ ብቻ ሀፍ ቱ ፋይንድ ወይ ፊክስ ለማድረግ እሱን። አሁን ግን እዚህ ጋ ያው ቡና ላፈላ ነው። ይህንን እውነት ለመናገር ቪዲዮ እየሰራሁኝ እንትን ማለት አለብኝ፣ ምንድን ነው የሚባለው፣ ሌሎች ነገር ድሊት ማድረግ አለብኝ ስፔስ ለማድረግ ወይንም ደግሞ ምንድን ነው ስሙ። እስቲ ይህን እዚህ ጋር አድርገው መፈላሰፍ እኮ ነው ዋናው። እዚህ ጋር አድርግና ይሄንን ከዛ እንዲሳረገው ኔ ላይ ነው። ፐርፌክት አይስ ማረገው ትራቨርስ አረግ። ብነዳ ኖሮ ትራይፓዴን ምናምን አመጣ ነበር። ኦልሬዲ ይሄኛውን ብራስሌት አለ እዚህ ላይ ረስቼ እንዲነቅዬ ልጥለው ነበር ለሊት። ግን ደስ የሚለው ነገር ቁልፍ አያስፈልግ ምን አያስፈልግ፣ በርም የምትከፍቱት በዚህ ነው። ሰው እዚሁ ላይ አደርገዋለሁ። ኤኒዌይስ ቡና የሚስራ እስቲ ሀው መኒ ኮስት አለ። ዳርክ ሮስት፣ ዳርክ ሮስት፣ ሁሉም ዳርክ ሮስት ናቸው። ይሄ ምንድን ነው? የቀረኝ ቲሾ ነው የሚሄደው። እባካችሁ ክሬም ምናምን ነገር አልወድም፣ ባዶ ነው የምጠጣው። ሰው ችግር የለውም። እዚህ ላፋ ቲንክ እዚህ ጋ ነው ማጠቃካት። ጉድ ሞርኒንግ ነዋዬ። ልጄ ተነስቷል። መብራቱ ነበር ልጄ ስለተነሳ ጸጉሬን እኮ እያሰርኩ መተኛት አለብኝ። ግን ራሱ ግ ሌላ ሰሯል። ይሄኛው እንደዚሁ እከተዋለሁኝ። ይሄንን ስጨርስ እዚሁ አንጠበጥብበታለሁ። እዛ ጋር ነው የማፈላው። ያለ ቡና መነሳት አይቻልም። እኔ እንደቀላሉ ነው የቡና ሱስ የያዘኛው። ስንት አመት ይሄንን እንዴ ውሃይቱ ጋር ነበረ። ምን አይነት ነው ይሄ ነገር? ወደ ኋላ ውሃ አለ ውስጥ ቲንክ ውሃም እዛ ውስጥ ነው የምጨምረው። እንዲ እስቲ ኮልድ ዋተር ኦንሊ። እሺ ኮልድ ዋተር ብሎኛል። ለመናገር እና ይህንን እዚህ ውስጥ ነው የማደርገው። እዚህ በጥቼ ድሮ ነገር ሊገባን አልቻለም። እስቲ እዚህ ውስጥ ልክተተው እና ካልሰራ ሌላ ጊዜ ለብቻው ነው ይሄ። ግን እስቲ ይሆን እንዴ? ረስችው። ወይኔ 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 ወይኔ! ጋይስ እኛ ቤት 2024 ነው። የምንድን ነው ምን 2000 ላለው 1971 አጥተውብን እኮ ነው። እስቲ አሁንስ ረስታርት ያለው ይሄን ሰ ይሰራል ወይ ነው። እስቲ የማይሰራ ነገር ነው እንዲያደርጉት ነው ወይስ እዚህ? ኦኬ ሰራሁት። አይገርማችሁም? እዚህ ጋር ይሄንን እዚህ ጋር ሄ ሪሴት የሚለው አለ አይደል? አንዳንዴ ሶኬቱ ካልሰራ ሄ ሪሴት የሚለው ማድረግ አለባችሁ። እኔ እንደሆነ እንትን እኮ ቤት ምናምን አሰራር እኔ ልተውት። ኦኬ እያደረገ ነው።
ተንጠባጠበ። ቡና እየሰራ ነው። ሆቴልም ቢሆን እውነት ለመናገር እንዲህ የሚዝረከረፍ ነገር አልፈልግም። ይሄን እዚህ ጋር አደርጋለሁ። በቃ ነዋዬ ኦልሬዲ ተነስተዋል። ነዋዬ ኢት ሉክስ ቢዩቲፉል አውትሳይድ። ኤርፖርቱም ቅርብ ነው። ከኤርፖርቱ እኛ 2 ማይልስ ነው የምንርቀው። ደስ የሚለው ነገር ይታያል፣ ፕሌን ምናምን ሲመጣ You see yours is great with Lodge? Oh, no, not earlier. I like that. Look, Mom, they have outside area too. Mm-hmm. Is that the only one they have? Oh, you haven't been in this one. Have you been to this one? It's probably not the only one they have. They have inside. Yeah, inside too. እኔ ሴቷ ልጅ የተታይን ብትሄድ ይኸው ወንዱ ልጅ የተሰኛ አልሄድም። እሷ ፋዘር ነው እንጂ ፋዘር ፋዘር አለች። በቃ ቲቪ እያየን ምን እያልን ነው ብናይ እስኪ ምድ ጊዜ በቀስታ ል የሚፈላ ነገር እዚህ ጋር ጸጉሬ እንዴት እንደተኛ የሚያስታውቀው የጸጉሬ ነገር እዚህ ጋር ብሻ አርጎኝ ነው ሌሊት ይሄንን ራሱ ያስያዝኩት። እውነት ለመናገር ይኸው ቡናዬ I'm gonna do it like this because you and I are talking. ቡናዬን እንጂ ልጄ ጌም እየተጫወተ ነው፣ ግን ወሬ ምናምን ነገር እያዋራኝ ነው። የሚቀጥለው ክፍል ያው ሴቷ ልጄ አባታቸው ከፊያንሴው ጋር እናንተ ግን እንዴት አደርጋላችሁ? ማዘሮች እኔ ነምበር ዋን ማዘር ኢን ዘ ወርልድ ወይም ከሆነ እውነት ለመናገር ልጄ ምን አለኝ፣ አንቺ ስለመጣሽ በጣም ነው ደስ ያለኝ። በቃ ማድርጎ ላይክ ታያለሽ፣ ምን ታያለሽ፣ በጣም ቆይተናል ሁለታችሁም አንድ ላይ ቆይቷል ምናምን ነገር እና ይሄ ልጄ እንደዛ ሳይለኝ ነው እኔ ለልጆች ያንን ያሰብኩት። እንደዛ ሳውራ እሱን ከንትን ላውጠዋለን። ሮገርስ የይርጋ ጨፌ ቡና ይሸጣል እዛ። የሚገርማችሁ ነገር ታሽጎ አይ ቲንክ $10 ምናምን ነገር ነው። ላይቭ ላይ ሳይቸው ነበር ቲክታክ ላይ፣ ግን እሱን ነው የምጠቀምበው። ባንድ እንደዚህ ብላችሁ ምናምን ነገር በቃ አንገታችሁ እንዲሳ ትወዱ እያላችሁ ነው የምትሄዱት። በቃ ኤነርጂውን ኤነርጂ እናንተ ከመኪና እኔ ፈጥናለሁ እውነት ለመናገር ግን ላይክ እንደዛ ጠጥታችሁ ምናምን ሌላ ቡና ስትጠጡ ለውጡ ከባድ ላይክ ለውጡ ይታወቃቸዋል አላለ ግን የማይጣፍጥም የሚያስጠላ ለሚያለ ግን ልጆቼን ያው አባታቸው ዛሬም እኮ ነው የምናድረው፣ ከዛ ነገ እንሄዳለን ያው ትምህርት ስላለ። ግን ለእነሱ ይሄንን እኔ ማድረግ የፈለግኩትኝ አላለ ይሄ እዚህ ቦታ ይዘናቸው እንመጣለን ያልኩትኝ እኔ ትዳር ላይ እያልን ይዘናቸው እንመጣ እናስብ ነበረ። ከዛ ኮቪድም ገባ ምን አለ ዘናቸውን ለመምጣት አልቻለም። ከዛም በኋላ እኔ የሚሆን ተለያይቼ የሚገርማችሁ ነገር እና ዋናው ነገር ምንድን ነው አስብ ነበረ። ምክንያቱም የሆነ ቦታ ሄዶ ሲመለሱ ማን ብትኖሪ ኖሮ ደስ ይል ነበር፣ እውነት ለመናገር ብትኖሪ ደስ ይለን ነበር ምናምናም ይላሉ። እኔ ደግሞ እንዳልኳችሁ ሰው ምን ይለኛል ሄጅ አሁን እንደዚህ ባደርግ ምናምናምን ነገር ብዬ አይደለም። ለምን ልጆቼ ናቸው የሚጎዱት፣ ለምን ብዬ ህይወቴን አልኖርም አይደለ ለራሴ ስም የምኖረው የራሴ ህይወት ነው። ሁሉም በየራሱ ቤት ልጆቹ ለቤተሰቦቹ የሚፈልጉትን ነገር እያደረገ ነው የሚኖረው። ኮፓረንት ምናምን የምታደርጉ እውነት ለመናገር ጥሩ ሪሌሽንሽፕ ካላችሁ ከልጆቻችሁ አባት ጋር በቃ እሱ ሌላ ቦታ ከሆነ ያለው አንዳንዴ ለልደትም ይሁን እኔ እንኳን ለልደት ስለሆነ ነው ክሪስማስ ምናምን እንኳን ወይ እሱ ጋር ሄደው ያሳልፋሉ። ኢትዮጵያን ክሪስማስ ከኔ ጋር ያሳልፋሉ አለ አይደለ። እንደዛ አሁን ሳልወድ በግዴ እንደዛ እያደረግን መሄድ አለብን፣ ምክንያቱም ለውጥ አለ። እሱ ሙቭ አድርጓል። ግን
እዛ እስከምንሄድ ያንን ነው ማደርገው። ግን ዋናው ነገር ሁሌ እንደዛ ያደረች ይል ነበር ማን ብትኖር ይኖሩ እና እውነት ለመናገር ብዙ ነገር አብረን ልናደርግ የምንችለውን ድሮ ምናምን ማለት ነው። አሁን ለብቻቸው ከእሱ ጋር ሲያደርጉ ሲሉ ምንም ነገር ቢሆን ደስ ብሎ ተደስተው ቢሆን የሚመጡት እንዳልኳችሁ ኮፒያን ስታደርጉ አብሮ ያለውም ከዛ ሰው ጋር ያለውም ሴትም ከሆነች ባል ከያዘች ባልየው ኩል መሆን አለበት ብለን እንደዚህ አይነት ነገር ሴትም ከሆነች እንደዛው እውነት ለመናገር እና ለእናንተ ያ ሰው ምንም ካልመሰ እውነት ነገር አሁን እኔ ማለት ነው ያ ሰው ያምነኛል አለ አይደል? እኔ መጥቼ ያው ልጆቼን ምናምን ነገር እንጂ አንዳንድ እኔ እንዴት አድርጌ እንደምነግራቸው አላውቅም። ምንም ምንም ላይ ምንም አይመስለኝም። ላይክ በቃ ምንም አፌክት የሚያደርገኝ ነገር የለም። ለምን እንደዛ እንዳደረገኝ አላውቅም። እሱ የራሳችሁ ጉዳይ። አምሹር አንዳንድ ሰው ታየኝ እኮ ኤክሳችሁ ገርልፍሬንዱን ይዞ ይመጣል፣ ልጁን ይዞ ይመጣል። እናንተ አብራችሁ ሄዳችሁ አትዝናኑ አለ አይደል? ግን ድሮ እኔ እንደዚህ ያደርጋለሁ ብዬ አስቤ አላውቅም። ግን ልጆቼ እንዳልኩትኝ እንደዛ ሲሉኝ ምን ሲሉኝ አስብ ነበረ አደርግ ይሆን ምን እያልኩኝ። ግን በመርከብ የሄዱ ጊዜ ማለት ነው ያኔ በጣም ያዘንኩት፣ ምክንያቱም ያንንም ወደፊት ይዘናቸው እንሄዳለን እያልኩ ፕላን የምናደርገው ነገር ስለነበረ ልጆቼ ላይክ ባህር ላይ እንደዛ ሄደው ላይክ በቃ የሚሰማችሁ ነው ነኝ የማውቀው ላይክ አለ አይደል? ምንም ቁጥጥራችሁ ውስጥ የለም። በስልክ አላገኛቸው በምን አላገኛቸውም ነበረ። ግን የመጀመሪያቸውን ነገር እንደዛ አላየሁም ምን አላልኩም አለ አይደለ? ሌላ ሰው ምንም ላይመስለው ይችላል። ሰው ዋት ሄዶ እዛ በዛ በዚ ተዝናኖ ምናምን ይላል። ግን እሱ እንዳልኩትኝ በየሁሉም ቦታ ይለያያል። የኔ ደግሞ ጀስት ፐርሶናሊቲ የኔ በቃ ምንም እንዴት ነው የኔ ፐርሶናሊቲ ደግሞ እንደ እናት ወይኔ በኖርኩ ምናምን የምለው ነገር ስለሆነ ግን ልጆቼም እንደዛ ስለሚሉ ማማ መለጠሽ እኮ ምናምን ከዛ እነሱም ጠየቁኝ ነው ይዘናቸው ስንሄድ እኮ መምጣት ትችያለሽ ከልጆችሽ ጋር እንዲህ ማሳለፍ ምናምን ከፈለግሽ ምናምን ነገር ደስ ነው የሚለኝ። ግን አይ ይቅርብኝ ምናምን አልኩኝ። ምክንያቱም ትንሽ ደስ ላይክ ይህ እነሱ የቤተሰብ ፋሚሊ ሲሄዱ እኔ ምን አስኬደኝ ብዬ ማለት ነው አላደል። ግን ከሄዱ በኋላ ቆጨኝ። ምን ነው ብሄድኩ ነው አላደለ ላይክ በቃ ልጆቹን ይዤ ነው ወደዛ ከሄጅ ነገር አድርጋለሁ። ምንም ማለት አይደለም። ስፔሻሊ ያ ሰው ኦኬ ከሆነ አብሮት ዴት የሚያደርገው ሰው ኦኬ ከሆነ ምን ቸገረኝ እኔ። እውነት ለመናገር እኔ ሙቭ ኦን አድርጌ ሰው ለመያዝ ምን ለማለት የሚከብደኝም እንደዚህ ኦኬ የማይሆን ሰው ጋር አብሬ መሆን አልፈልግም አላደለ። በቃ አብረን ሄደን ከኤክሴ ጋር ደብል ዴት አብረን ሄደን ልጆቼን ወስጄ እንደዚህ የሆነ የሚሄድበት ቦታ አብረን መውሰድ ምን ማለት አለ። ልጆች የተለቅ ተለቅ ብለው ሃይስኩል እንኳን እስኪገቡ ድረስ ሃይስኩል ከገቡ በኋላ እንኳን እነሱ በራሳቸው ሊሄዱ ይችላሉ። ግን ኢቨን እኔ ዴት የማደርገው ሰው የኔን ኮፓረንትነት ማወቅ አለበት አላለ ላይክ ምንም እኔ እንጃ ብቻ ለማንም ኤክስፕሌን ለማድረግ አይደለም። እንደዚህ ነው ኮፓረንት የማደርገው ሁሉም እንደራሱ። ግን በቃ ልጆቼ በጣም ነው ደስ ያላቸው እና ትናንትና ማታማ ስላለሽ እዚህ በጣም ነው ደስ ያለኝ ምናምን በቃ ታይኛለሽ ምናምን ሲል ደስ አለኝ። በቃ የታሴት እሱን ነው እኮ ነው የምፈልገው አላደረ እሱን ነው የምፈልገው አለቀ። በቃ አሁን ያው እዚህ እየተዝናናሁ እላቸዋለሁ። ዊኬንዱን ቤት ነው የምንሆነው የነበረው እንትን ጆርጂያ። ያው ዝም ብለን ወይ ፓርክ ወይ የሆነ ነገር ልናደርግ እንችላለን፣ ምክንያቱም በሚቀጥለው ሳምንት የሴቷ ልጅ ልደት። ይሄ ነገር ግን ያው የሴቷ ልጅ ልደት ፕላን ስለማድረግ ምን ስለምል ማለት ነው እና እማዝነው ማዘን ይሄ ቡና እዚህ ጋር ቢደፋ እኔ አጥበዋለሁ። እንትን ነው በእውነት አጥበዋለሁ። አልማቻል በቃ አሁን እና በጣም ደስተኛ ነኝ። ይሄን ነው ማድረግ ያለሁት። እነሱ ሲነሱ ምን ሲሉ እኔ በጠዋት ነው የተነሳሁት። ይሄን እንዳልኳችሁ ልማድ ሆኖ ሳወራ ምስል ነው ልጅን የቀሰቀስኩት። ግን ከጆርጂያ ዳላስ ሰዓቱ አንድ ሰዓት እንትን የቴክሳስ ይቀንሳል። አሁን እዚህ ወታ ምዝት ነው ወይ ሰቨንቲን ነው አሁን እዚህ ኤኤም አይደለም። እንትን ደግሞ አትላንታ 8:17 ነው። አሁን አንድ ሰዓት ይለያያል እና በዛም ሊሆን ይችላል። እኔ እንጃ ብቻ ግን በጠዋት ነው የተነሳሁት እውነት ነው። እና በጣም ላይ ድሮ
አንድ ሰዓት ፈጃኒ ለመቀስቀስ ማለት ይችላል። አማን ማየ ምን መቀስቀስ ምናምን ያብላ ነገሩ ስታረጁ ማለት ነው። ከሰከሳቸው ልጆች ግን በቃ ላይ ከቅርፌ ምናምንም ነገር በጠዋት ነው የምነሳው። ላይክ ጊዜን ቀኑን ሙሉ እጠቀምበታለሁ እውነት ለማድረግ። በጣም ብዙ ቪዲዮዎች እሰራለሁ፣ ብዙ ኤዲት አደርጋለሁ። ላይክ ብዙ ማድረጋቸው ነገሮች አሉ፣ ኦፍኮርስ ስራም ሆኖ ምናምን ማለት ነው። እና ሶ ኤኒዌይስ በቃ በዚህ ብዙም አላወራም፣ ደስ ብሎኛል። ኤኒዌይስ ልሄድ እዛ ጋር ቡና ሙጆ ላርክ እንዳልኳችሁ ኤዲት የማደርገው ነገር አለ። ካሜራ ቢኖር ኖሮ አሁን እዚህ ላይ ኤዲት እያደረኩኝ ካሜራ ላይ ብላ አጋረግ ነበረ፣ ግን ኧረ ተው። Oh, I really want to take it like that and put it next to Louis. You can get the, you probably can get an extra. There's some one I'm a divorce now, Lijay. Wait, I'll go find another one. No, it's okay, no way. ላንድ ለማድረግ ለመቆም ነው ተገልብጦ የሚፈልገው። ዩር ናት ስሞን ባያስ ጠዋት ኤክሰርሳይዝ እያደረገ ነው። ወበዛ 10-11 ከሆኑ ይሄው። አሁን ደግሞ እንግዲህ ወደ መዝናኛ ቦታ አንክ ኤፒሁን ምናምን ነገር ነው የሚከፍቱት የሚዘጉትም የምለው እና በቃ ልክ እንደተነሱ ትንሽ ተዘጋጅቶ ምን ብለው በርተው አሁን ወደዚህ መተናል። እኔ ምንም ነገር እዚህ ስላይድም ራይድም ምንም ነገር አላደርግም ምናምን ብዬ ነበር፣ ግን ልጆች እየለመኑኝ ነው። አንድ ሁለቱን መሞከር አይቀርም። በሉ እንግዲህ ይሄን ቪዲዮ እዛም ጨርሰን ምን ብለን ደግሞ አሁን ወንድ ልጄን ሰርፕራይዝ ስልክ ላይ ያደርጉት እንግዲህ ተጠብቆ ምናምን ነገር በጣም ተቀይር ሲፈልግ የነበረው ነገር ነበር። በሉ እያያችሁ ነው ወይ?
ይሄው እንግዲህ እንዳያችሁት ልጄ በጣም ደስ ብሎታል። ሲፈልግ የነበረው ነው ያገኘው። አሁን ደግሞ እንግዲህ ይሄው ሞል መተናል። እዚህ ስፖርት ምግብ ምናምንም ለማየት ምን ለማለት ይሄው ስልኩን ራሱ እንዴት እንደያዘውና ለሱ መሸፈኛ ምናምንም መግዛት አለብን። ብቻ ያው እንግዲህ ከእንደገና ተመልሰው ውሃው ጋር ሄደው መጫወታቸው ስለማይቀር ምክንያቱም በንጋታው ነው ወደ ጆርጂያ የምንመለሰው። ብቻ ግን ይህንን ብላጭ እያያችሁ ላይክ፣ ሼር፣ ሰብስክራይብ ምናምን አድርጎ እያያችሁ እያለ ምን አይነት ስናፈት ነው ስለ መሰለኝ። ኤደን እየሻፍ እያደረገች ነው። እኔ ክሌርስ እንዴት ተወዶ አይቻላል። ድሮ በስመ አብ እኔ ሀይ ስኩል እያሉ የአንድ ብር ነበር። አቤት እንዲህ ማመሳሰል የምትወደው ነገር ታቱስ this one look too grown right? Yeah, it's like yeah, it's not for kids. Oh, let me look at myself. Look at this one. This is like really cute. Mm-hmm. It is just makeup. Everything is. I think I want to get እንዲህ አይነት ነገር በዛ ሰዓት ሜካፕ ብዬ ራሱ ብጠይቅ ድሮ የሚደርስብኝ ነገር ፎንኬስ እንትኑን ሁሉ ቀይሮታል። ስክሪን አገኘ ፎንኬስ። ሃው ሎንግ ዩ ቢን አስኪንግ ፎር ኒው ፎን? Months, like nine, yeah. 9 months. Well, I've been needing a new phone for a few years, so I just started asking a few months. Yeah, but you got a computer, so I'll have this at a gazelle, and it might be a little bit more silken beyond a better. I'm not about to sit down. I'm trying to feel more like an iPhone. Phone case. I'm going to get a little bit. You got it? $20 for this? No, it's 15. Okay. ይሄው አሁን ሞል ጨርሰን ብለን ደሞ እንደዚህ ቻይኒዝ ምግብ ትጎ ምናምን ይዘን ወደ ክፍል ሄደን ወደ ሆስት መግባት ምናምን ስለሚፈልጉ ደግሞ ወደዛ ሄደናል። ምን ብለናል በሉ እንግዲህ እያያችሁ ሀሳብ ውስጥ ነበርኩኝ። እዛ ሲጨርስ ምስል አሁን ሁሉም እዚህ ውሃ ውስጥ ነው ያሉት። እሱ ነው ያሉት። ወይኔ ከሀታ ቦታ ሁሉ ሲገቡ መቀዝቀዙ ነው የሚገርመው። እስኪ በቃ ነገ ነው የምንሄደው። ምን የምንለው ግን አንዴ እዚህ ጋር ቪዲዮ ምናምን አነሳቸው እና እነሱ ምንልና እኔም በብቼ እዛ እዝናናለሁ። ይሄ ላይክ እንደ ዌይቭ ምናምን አይነት ነገር መሰለኝ። ግን በቃ ይሄኔ መጨረሻችን። ለእሷ ኬክ ምናምን ገዝተውላታል። ወደ ሆቴሉ ስንገባ እሱን እናደርጋለን። እኔ የሚያደርጉ ያፈጎናቸው ነኝ አላት የሆነላቸዋለሁ። ሶ ትሪኩ በጣም አሪፍ ሆኖ ሄደዋል። አሁን በቃ እዚህ ኤት ነው የሚዘጋው። ዳላስ ነው ያለው። በጣም አሪፍ ነው በእውነት። በቀንም መምጣት ትችላላችሁ። በሆቴል ምናምን ይዛቸዋል አይደለ? ሶ አሪፍ ነው። እንደጠበኩት ነው ለልጆች ፓርኪንግ ግን የራሳችሁ ጉዳይ። Guys, where are the children? No. Happy birthday to you. Happy birthday to Aiden. Happy birthday to you.
አሁን ልደቷ ተከብሮ ምን ብሎ አልቆ ሁሉም ከሄዱ በኋላ ብቻዬን ስለሆንኩኝ ይሄ ደግሞ ለቲክታክ ምናምን ቪዲዮ እየሰራ ነው እየተገለበጥኩኝ እንዴት ሆቴላችሁ ክፍል ውስጥ እንዴት መግባት እንደምትችሉ ይሄው አንድ ሞከርኩትኝ። እኔ ደግሞ ደስታል አለኝ እንደገና ደግሜ እሰራዋለሁ። በሉ እንግዲህ ለቲክታክ የሰራኋቸው ቪዲዮዎች እያያችሁ እንዲናችሁናን ቹዊ ዶሚየኔ እንኳን ደህና መጣችሁ ሌላ ቪዲዮ። ይሄ ዛሬ ደግሞ እንደ ሆቴል ካደራችሁ በኋላ በነጻ ይዛችሁ የምትሄዱትን እንግዲህ ነገሮች በፓርት 1 በቬጋስ አሳያችኋለሁ። ዛሬ ደግሞ ፓርት 2 ደግሞ በዳላስ አሳያችኋለሁ። ይሄን ሁሉ ብር ከፍላችሁ መጣችሁ እንዴ አንዳንድ ነገር ማይዛችሁ መሄድ እንዳትረሱ። ይሁላችሁ እንግዲህ እኔ በመጀመሪያ ደረጃ ማየው ሁሌ ቡናው ነው፣ ምክንያቱም በጣም ቡና ስለምጠጣ አንዱን አፍልቻለሁ። የቀረውን ግን እነዚህንማ ይዤ መሄድ አለብኝ። ይሁላችሁ እቃው ራሱ በጣም ነው ያማረኝ። ስለዚህ እሱን አንድ ላይ ይዤው እሄዳለሁ። በዛ ላይ ደግሞ ቡናውን ይዛችሁ ደግሞ እንደዚህ ማፊያውን ሳትይዙ እንዴት ትሄዳላችሁ? ግፍ ነው። ስለዚህ ይሁላችሁ አሁን ይሄ ደግሞ ኬሪዮን ቦርሲያ ውስጥ አድርጌን ይሄንን እንደዚህ ይዤ መሄድ እችላለሁኝ። ከዛም በኋላ ዝልል ብዬ ይኸው አሁን ደግሞ ይዤ የሚሄደውን አርት ወርክ እንደዚህ አደንቃለሁኝ። ከዛም በኋላ ደግሞ ይኸው እንደዚህ ቁጭ ብዬ ደግሞ ይኸው እዚህ ውስጥ ደግሞ ካዝና ያስቀመጥኩትን ብር ከመቁጠሪ በፊት እንደው እንዳለ እንኳን ይሄንን ተሸክሜው ብሄድ ምንም ስለማይመስለኝ ይኸው እስከ ካዝናው እንደዚህ ተሸክሜ ይሄንን ይሄዳለሁ። ቀስ በሉ ሲካ አዎ ከዛም በኋላ ደግሞ ይኸውላችሁ እንግዲህ አልጋ ገመጥቼ እኔ በጣም የሰለችኝ ሴልፎን ነው። ስለዚህ የቤት ስልክ ስለሚያስፈልገኝ ይህንን የቤት ስልክ ይዤ ብሄድ ምንም አይመስላቸውም፣ ምክንያቱም ቤቢ በዚህ ቢያጣ በዚህ ያገኘኛላ። ይኸው ሄሎ ቤቢ እንዲህ በቃ መጣው። አዎ ጠበቀኝ ዛታቸው አሁ እየመጣው ነው ምናምን እንኳን ማለት እቻሉ ጤ ልረሳ ነበረ። ስለዚህ አሁን ቀስ ብዬ እንደዚህ እገለበጣለሁኝ። ከዛም በኋላ እንዲህ ደግሞ ትንሽ እዝናናና አሁንም ከደበረኝ ከእንደገና ተገልብጭ ደግሞ ሪቨርስ አደርጋለሁ። ግን ያው እንዲህ ስገለባበጥ ሌላ አርት ደግሞ እዚህ ጋር ዲስከቨር ስላደረግኩኝ ይህንንም አርት ታዲያ ወንስጄ ቤቴ ማድረግ እችላለሁ። እንዳልኩኝ አንዴ ከከፈላችሁ በኋላ ይህንን ይዛችሁ ማነው መሄድ አትችልም የሚላችሁ። ስለዚህ ወይ ደግሞ ሌላ አረ ደግሞ የረሳሁት ነገር አለ። አንዴ ጠብቁ ይመጣው ይሁላችሁ። ይህን ሁሉ ደግሞ ፎጣ ረስቼ ልሄድ ነበር። ይህንንማ መርሳት የለባችሁም። ይኸው በየከለሩ እንደምትፈልጉት እንደዚህ ታገኛላችሁ። የምን ሻፒንግ ነው? ለአንድ ለአንድ አመት ምናምን ነገር እንደዚህ ሴት ናችሁ። ስለዚህ ይኸውላችሁ። በሉ እንግዲህ ታዲያ እኔን አየቻችሁ ደግሞ እናንተም ወስዳችሁ እስር ቤት እንዳገቡ እፈራለሁ። በሉ እንግዲህ ቺ ይኸው በቃ ትሪፓችንን በዚህ ቋጭተናል። አሁን ቻው ምናምን እየተባባሉ ወደ ኤርፖርትኛ እየሄድን ምን እያልን ነው ትንሽ ያው ስንመለስ ምናምን አሳያችኋለሁ። በሉ እንግዲህ ህንብላችሁ እያያችሁ Remember the bubblegum cigarettes? For $5? Remember the bubblegum cigarettes?
አቤት ይው ከረሜላ ንሰርተን ደስ ሲጋር ምናምን ይያስመስሉ ሲበሉ እኮ አራ ካንዲ ያ ኢንቴስት እውጪ ውጪ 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 ማናት አሁን ደግሞ ዝሆን ይኖረኛል አንድ ሰሞን ሰሞን ዝሆን ይኖረኛል የሆነ ሰዓት ከዛም በኋላ ጅራፍ ቀጭኔ ስቲል ራስ ምናለ እዚህ ላይ ሊኖሩኝ የሚገቡ Oh my! What? It's $2. That one's 99 cents right there. Hey, you bitcha. You said that one's $2, this one's 99 cents. Can you sell a cigar in this? That's very inappropriate, you know? It's like getting kids ready. No, look. I know, so that one too. Alright, good. We barely have time. Thank you, man. They're boarding. What if we missed it because we were just in there? You have to. That's why I said, like, even if you know how to swim, you have to do this. I don't know how to do a backhand spin. የሁለት ሰዓት የሚሆን መንገድ እንደዚህ ያወራን ያለ ነው ከልጆች ጋር ካናስበው እየደረስነው ኤርፖርትን ከደረስን በኋላ እኔ መቼም አልጠይቅም ብዬን ጠየቅ እያለ ልጅ አንድ ሁለት እንደዚህ ዞር ብለናል። ከዛ በኋላ መኪናውን አንደርግራውንድ ነው ለካ ፓርክ ያደረግነው። ከዛ በቃ እንዳልኳችሁ እንደዚህ ዴይሊ ፓርክ ስታደርጉ ነው ቺፐር እንጂ አውርሊ ምናምን እንዳትከፍሉ ምን እንዳትሉ። በቃ ይሄው እንግዲህ መኪናዬን ካነሳው ምን ካልኩኝ በኋላ እቤት ደርሰናል። እቤትም ይሄን በዚህ ዶፍ እየዘነበ ነው። እንግዲህ ከመጣን በኋላ ደስ የሚለው ነገር ቤት ከገባን በኋላ ነው። በጣም ዝናብ ስለምወድ ይሄ ቁጭ ብዬ እንጆይ እያደረኩ ነው። በሉ እንግዲህ ይሄን ብላግ ስላያችሁ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን ደግሞ እና